ወደ ጃኖክማንት ሚዲያ ተከታታዮቻችን ለምን ቆያችሁ? ይህ የጃኖክማንት ሚዲያ የዘገባ ሰዓታችን ነው። በዛሬው የዘገባ ሰዓታችን የአማራ መንግስት በተለያዩ የቅማንት ወረዳዎች ታጣቂዎችን አሰማርቶ የተለመደ ህዝብን የማሸበር ተግባሩን መጀመሩን፣ የኢትዮጵያ መንግስት ከሰላም ስምምነቱ ጋር በተያያዘ የተለመደ ቅጥፈቱን መቀጠሉን፣ በምዕራብ ኦሮሚያ በተፈጸመ የድሮን ጥቃት በርካታ ንጹሐን ዜጎች መገደላቸውንና ወልቃይትን ከመልቀቅና ለመልቀቅ ጋር በተያያዘ አማራ ክልል ውስጥ መከፋፈሎች መፈጠራቸውን የተመለከቱ ዘገባዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የአማራ መንግስት በተለያዩ የቅማንት ወረዳዎች ታጣቂዎችን አሰማርቶ የተለመደ ህዝብን የማሸበር ተግባሩን መጀመሩ ተገለጸ። ዛሬ ህዳር 2 ቀን 2015 ዓ.ም በላይ አርማጭሆ ጋባ ሮቢት ቀጠናና በጭልጋ ወረዳ በተለያዩ ቀበሌዎች የአማራ ፋኖ ልዩ ኃይልና ጸረ ሽምቅ አቀናጅቶ በማሰማራት ህዝቡ ላይ ሽብር መፍጠር መጀመሩ ተሰምቷል። ከአካባቢው ለጃኖ ቅማንት ሚዲያ የደረሱት መረጃዎች እንደሚያመላክቱት በጭልጋ ወረዳ ተንበራ፣ ቤዛሆ፣ ጀይድ ገመና አርዋና ሌሎች ቀበሌዎች ላይ የተሰማራው ኃይል ቤት ለቤት በመዞር እየበረበረና ህዝቡን እያሸበረ መሆኑ ታውቋል። በተመሳሳይ በላይ አርማጭሆ ጋባ ሮቢት ቀጠና ዘራጌ፣ ሳታ፣ ምድራሮና ጫንቂያ ቀበሌዎች ላይ የተሰማራው የብልጽግና ጥምር ታጣቂ ህዝቡን እያሸበረ መሆኑ ታውቋል። በዚህ ጉዳይ አስተያየታቸውን የሰጡን አርሶ አደሮች የአማራ ክልል የምህር ወቅትን ጠብቆ የቅማንትን አርሶ አደር ሀብትና ንብረት ሲያዘርፍና ሲያወድም ለአመታት መዝለቁን ጠቅሰው አሁንም ያን ታሪክ ለመድገብ ያሰበ በሚመስል መልኩ በተለያዩ አካባቢዎች ተከፋይ ወንጀለኞችን በማሰማራት ስራ ጀምሯል ሲሉ ተናግረዋል። አሁን ላይ አብዛኛው የቅማንት ነጻነት ታጋይ ወደ በረሃ መውረዱንና የተቀሩት መታሰራቸውን የሚገልጹት አርሶ አደሮች የክልሉ መንግስት እኛን ለማጥቃት ያመቸው ዘንድ በአንዳንድ አካባቢዎች ሰው የሚያግቱና በገንዘብ የሚቀጡ ሌቦችን አሰማርቷል ሲሉ ተናግረዋል። በአካባቢው የሚንቀሳቀሱ የጃኖ ቅማንት ሚዲያ የመረጃ ምንጮች እንደገለጹት ከሆነ አንዳንድ መንደሮች ላይ ታጣቂዎች ሲገቡ ሕፃናት የሚደርስበት እንደሚጠፋቸውና ብዙዎቹ በድንጋጤ ሽብር ውስጥ እየገቡ መሆናቸው ታውቋል። በዛሬው ዕለት በጭልጋ ወረዳና በላይ አርማጭሆ ጋባ ሮቢት ቀጠና የተጀመረው አዲስ እንቅስቃሴም ጊዜው የምህር ወቅት ከመሆኑ ጋር ተደምሮ በአርሶ አደሮች ላይ ከፍተኛ የስነ ልቦና ጭንቀት እንደፈጠረባቸው ተመልክተናል ሲሉ የጃኖ ቅማንት ሚዲያ የመረጃ ምንጮች ተናግረዋል። የኢትዮጵያ መንግስት ከሰላም ስምምነቱ ጋር በተያያዘ የተለመደ ቅጥፈቱን መቀጠሉ ተሰማ። ከኤርትራ ወራሪ ኃይል ጋር በመቀናጀት የትግራይን ክልል 70% መሬት ተቆጣጥሬያለሁ የሚለው የብልጽግና መንግስት ላለፉት 4 ዓመታት እንደ አንድ የመንግስት ወታደራዊና ፖለቲካዊ ታክቲክ አድርጎ ሲጠቀመው የከረመውን ሐሰተኛ መረጃን የማሰራጨት አባዜ ዛሬም ከሰላም ስምምነቱ ማግስት አጠናክሮ መቀጠሉ ታውቋል። የደቡብ አፍሪካውን የስምምነት መንፈስ በትክክል ለህዝብ ከመግለጽ ይልቅ ስምምነቱ ኢትዮጵያን አሸናፊ አድርጓታል፣ ህወሓት ትጥቁን እንዲፈታ ሆኗል በሚል ያልተያዙና ያልተጨበጡ ቅጥፈቶችን ማዛመቱ ይታወሳል። በተለይም በብሔራዊ ደህንነት አማካሪው አቶ ሬድዋን ሁሴን አማካኝነት ለዓለም አቀፉ ማህበረሰብና ለሚዲያው በፍጹም መሬት ላይ የሌሉ የውሸት ፕሮፓጋንዳዎችን እያሰራጨ መሆኑን የሚናገሩ ዜጎች ብልጽግና በፍጹም ከስህተቱ የማይታረም የቀጣፊ ባለስልጣናት ስብስብ ነው ብለዋል። አቶ ሬድዋን ሁሴን ከጥቂት ቀናት በፊት የኢትዮጵያ መከላከያ ሰራዊትና የትግራይ ሰራዊት አባላት በየአካባቢው ተገናኝተው እርስ በርሳቸው እየተጨዋወቱ ነው፣ ስንቅና ሲጋራ እየተጋሩ ነው፣ የትግራይ ወታደሮችም መከላከያውን መቼ ነው ትጥቃችን የምትረከቡት እያሉ በፍቅር እያነጋገሩ ነው በማለት የተናገሩት ፍጹም ሐሰት መሆኑን የትግራይ ኃይሎች ገልጸዋል። እንደ ትግራይ ኃይሎች ገለጻ በየግንባሩ ከተደረገው የተኩስ ማቆም ባሻገር በትልቅ ጥንቃቄ ተፋጠው እንደሚገኙና ምንም አይነት ግንኙነት እንዳልተፈጠረ ታውቋል። ይህ በእንዲህ እንዳለ የአብይ አህመድ የብሔራዊ ደህንነት አማካሪ የሆነው አቶ ሬድዋን ሁሴን በግል የትዊተር መተየቢያው እርዳታ ወደ ትግራይ እየጎረፈ ነው፣ በኢትዮጵያ መከላከያ ሰራዊት ቁጥጥር ስር ካሉት 70% የትግራይ አካባቢዎችንም አልፈው እየገቡ ነው፣ 35 ምግብ የጫኑና 5 መድኃኒት የጫኑ ካሚዮኖች ሽሬ ገብተዋል ሲል ያሰራጨው መረጃ የትግራይ መንግስት ቃል አቀባይ አቶ ጌታቸው ረዳ ሐሰት ነው ብለውታል።
ይህን የአቶ ሬድዋን ሁሴንን ንግግር የግምት መቀባጠር ነው ያሉት አቶ ጌታቸው ረዳ በተጠቀሰው አካባቢ የኤርትራ መንግስት ወታደሮችና ሲቪሎች በዝርፊያና ውድመት ላይ መሰማራታቸውን በተመለከተ ፕሮፌሰር ክንዳያ ገብረሕይወት የጻፉትን መልእክት ተጋርተዋል። ጉዳይም በተመለከተ የተለያዩ ዓለም አቀፍ ሚዲያዎች ለማጣራት ቢሞክሩም አካባቢው ለጋዜጠኞች ዝግ በመሆኑ ማረጋገጥ እንዳልቻሉ ዘግበዋል። የአቶ ሬድዋን ሁሴንን ቅጥፈት ትግራይ ውስጥ መቀመጫቸውን ያደረጉ የረዴት ድርጅት ሰራተኞች ውድቅ አድርገውታል። እንደ ረዴት ሰራተኞች ገለጻ አቶ ሬድዋን ሁሴን በትዊተር የለቀቀው መረጃ ሙሉ በሙሉ ሐሰት እንደሆነና ምንም አይነት እርዳታ ወደ ሽሬ እንዲገባ አለመፈቀዱ ተረጋግጧል። የሰላም ስምምነቱ ከተፈረመ 8 ቀናትን ቢያስቆጥርም እስካሁን ድረስ በተግባር የተፈጸመው በየግንባሩ ተኩስ አለመሰማቱ ብቻ መሆኑ ታውቋል። ይሁን እንጂ የብልጽግና መንግስት የተለመደውን የሐሰት መረጃ እያሰራጨ የሰላም ስምምነቱ ተግባራዊ የሆነ በማስመሰል ዓለም አቀፍ ማህበረሰቡን እያታለለ መሆኑ ተሰምቷል። በተደጋጋሚ የሐሰት ፕሮፓጋንዳዎችን በመንዛት የሚታወቀው የብልጽግና መንግስት ባለስልጣን የሆነው አቶ ሬድዋን ሁሴን ባለፈው ነሐሴ አጋማሽ ላይ ባሰራጨው የትዊተር መልእክቱ እርስ በርሳችን በማናከስ ሀገራችን የማዳከም የማያባራ ምኞት ህልምና እንቅስቃሴ በማድረግ የሚታወቁ የሀገራችን ታሪካዊ ጠላቶች ንብረት የሆነው አውሮፕላን መሳሪያ ጭኖ መቀሌ ላይ ሲያራግፍ መከላከያ ሰራዊቱ መምታቱን ቢገልጽም መከላከያው በበኩሉ የሱዳንን ድንበር አልፎ እንደገባ መትቶ የጣለው መሆኑን በመግለጽ እርስ በርሱ የተወዛገበ የሐሰት መልእክት ማስተላለፋቸው ይታወሳል። ይህን የመንግስትን ማጭበርበርና የሐሰት መረጃዎችን ማሰራጨት የተመለከቱ የፖለቲካ ተንታኞች የሰላም ስምምነቱን ተግባራዊነት በስጋት እንደሚመለከቱት ተናግረዋል። 70% የትግራይን ክልል የመከላከያ ሰራዊቱ ተቆጣጥሮታል የሚለው ብልጽግና ይህን ቦታ የተቆጣጠረው ብቻውን ሳይሆን በኤርትራ ሰራዊት ጭምር መሆኑ ዋናውን የሰላም አደጋ ያመላክታል የሚሉ ወገኖች የኤርትራ ሰራዊት ከትግራይ ካልወጣ ምንም አይነት የሰላም ስምምነት ተግባራዊ ሊሆን አይችልም ይላሉ። በተያያዘ ዜና በኢትዮጵያ ውስጥ ዘላቂ ሰላም እንዲመጣ ከተፈለገ በመላው ሀገሪቱ ነፍጥ አንስተው ለመብታቸው እየተፋለሙ ያሉ ሁሉንም አካላት ያካተተ የሰላም ስምምነት መፈረም ይኖርበታል ተብሏል። ይህ ካልሆነ ግን የትግራይን ተቃውሞ በሰላም ስምምነት ስም ዝም አስብሎ በሌሎች ላይ በመዝመት ሰላማዊ ዜጎችን ለመጨፍጨፍ መታቀዱን ያመላክታል የሚሉ ፖለቲከኞች በኦሮሚያ ክልል እየተደረገ ያለው ተከታታይ የድሮን ጥቃት ለዚህ አይነተኛ ማሳያ ነው ብለዋል። በምዕራብ ኦሮሚያ በተፈጸመ የድሮን ጥቃት በርካታ ንጹሐን ዜጎች መገደላቸው ተነገረ። የብልጽግና መንግስት በምዕራብ ኦሮሚያ የተለያዩ አካባቢዎች በሰላማዊ ዜጎች ላይ የፈጸመውን ጭፍጨፋ ተከትሎ ከፍተኛ ውግዘት እየገጠመው ይገኛል። በተለያዩ የክልሉ አካባቢዎች በተለይም በአብዛኛው የምዕራብ ወለጋ አካባቢዎች ከኦሮሞ ነጻነት ሰራዊት ጋር ከፍተኛ ጦርነት ውስጥ የገባው የአብይ አህመድ መንግስት ከቀናት በፊት መንዲ ተብላ በምትጠራው ከተማ ላይ ሰዎች ለገበያ በተሰበሰቡበት በፈጸመው የድሮን ጥቃት ከ30 በላይ ሰላማዊ ዜጎች ሲሞቱ በመቶዎች የሚቆጠሩ ደግሞ መቁሰላቸው አይዘነጋም። በምዕራብ ወለጋ በተፈጸሙ የድሮን ጥቃቶችም በርካታ የአንድ ቤተሰብ አባላት ቤት ውስጥ እንዳሉ መረሸናቸውን የአይን እማኞች ሲገልጹ ሰንብተዋል። በነቀምት ከተማ ላይ በተደረገ የድሮን ድብደባ ኢዮብና ፌኔት አለማየሁ የተባሉ የአንድ ሰው ልጆች ቤት ውስጥ እንዳሉ መገደላቸውን ኦኤምኤን ዘግቧል። በያዝነው ሳምንት ነቀምትን ጨምሮ በተለያዩ የምዕራብ ወለጋ ከተሞች በተፈጸመ የአየር ድብደባ በመቶዎች የሚቆጠሩ ንጹሐን ዜጎች ሲገደሉ፣ ቁጥራቸው በውል ያልታወቀ አያሌ ዜጎች ደግሞ ለቀላልና ከባድ የአካል ጉዳት ተዳርገዋል። ከአካባቢው እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ በአየር ጥቃቱ ጉዳት እየደረሰባቸው የሚገኙት አብዛኛዎቹ ሴቶች፣ ህጻናትና አዛውንቶች ሲሆኑ እነዚህም በአቅም እጥረት ምክንያት ከቀያቸው ያልሸሹ መሆናቸው ታውቋል። ከቀናት በፊት ጀምሮ በኦሮሚያ ክልል በተለያዩ አካባቢዎች እየተደረገ ያለው ጦርነት የእርስ በርስ ጦርነት መሆኑን የገለጹት የኦፌኮ ምክትል ሊቀመንበርና የውጭ ግንኙነት ኃላፊው አቶ ጃዋር ሙሐመድ ችግሩ በዚህ እንደማይቆም ጠቅሰው በድርድር እንዲፈታም ማሳሰባቸው ይታወሳል። በሌላ በኩል ከኦሮሞ ነጻነት ሰራዊት ጋር ጦርነት ውስጥ ያለው ብልጽግና በንጹሐን ላይ ቦምብ የሚያዘንበው በተለያዩ ጦር ግንባሮች እየተከናነበው ያለውን ሽንፈት ለማካካስ ነው የሚሉ ወገኖች አልታጡም። ስርዓቱ በራሱ መሸነፉን አምኖ ላለመቀበል ንጹሐንን የጥቃት ሰለባ ከማድረግ ባሻገር ንብረት ማውደምም የሚከተለው አንዱ የጦር ስልት ነው የሚሉት እነዚህ ወገኖች የአብዛኛው ወታደር ደጀንና ሰራዊት መመልመያ ምንጭ ህዝቡ ነው በሚል ጅምላ ጭፍጨፋዎችን እንደሚፈጽም ላለፉት 4 ዓመታት በተለያዩ የሀገሪቱ አካባቢዎች ባከናወናቸው ተግባራት በግልጽ አሳይቶናል ብለዋል።
ወልቃይትን ከመልቀቅና ለመልቀቅ ጋር በተያያዘ አማራ ክልል ውስጥ መከፋፈሎች መፈጠራቸው ታወቀ። በዚህ ጉዳይ ላይ በትላንትናው ዕለት ባህር ዳር ከተማ ላይ በተደረገ ውይይት የወልቃይት አማራነት ማንነት አስመላሽ ኮሚቴ ውሳኔውን አልቀበልም በማለት መድረክ ረግጦ መውጣቱ ተሰምቷል። የአማራ ብልጽግና ካድሬዎች ጉዳዩን የተቀበሉት መሆናቸውን የገለጹት የባህር ዳር ምንጮች እነ ኮሎኔል ደመቀ ዘውዱን ጨምሮ ወልቃይትን በደማችን ነው የያዝነው በሚል አንለቅም ማለታቸውን ገልጸዋል። የአማራ ክልል ባለስልጣናት የግል ስልጣናቸውን ለማራዘምና በቅማንት ህዝብ ላይ በፈጸሙት ወንጀል እንዳይጠየቁ በወቅቱ የነበረውን የመንግስት ስርዓት ለመናድ ጠፍጥፈው የፈጠሩት ህገወጡ የወልቃይት አማራነት ማንነት አስመላሽ ኮሚቴ የፕሪቶሪያው ስምምነት ተግባራዊ ከሆነ የሚያስከትልበትን ችግር በመፍራት ወልቃይትን አንለቅም እያለ መሆኑን የተለያዩ ምንጮች አመላክተዋል። የአማራ ክልል የጸጥታ ዘርፉ የወልቃይትን መሬት ላለመልቀቅ የሚፈልግበት ዋናው ምክንያት በቀጠናው በሰው ልጆች ላይ የፈጸመው አረመናዊ ወንጀል እንዳይጋለጥበት በመስጋት ሲሆን ከተስፋፊው ደቡብ ጎንደር እየመለመለ የወልቃይትን መሬትና ንብረት ካከፋፈለ በኋላ መልቀቁ በተስፋፊነቱ ላይ የሚያስከትልበት የሞራል ውድቀትም ሁለተኛው ምክንያት መሆኑ ታውቋል። ከዚህ ጋር በተያያዘ የአማራ ልሂቃን የወልቃይትን መሬት ለትግራይ አሳልፈን ከሰጠን ከሻቢያ ጋር የምንገናኝበት መስመር ይዘጋብናል በሚል ከፍተኛ ስጋት ውስጥ መግባታቸው እየተነገረ ነው። በሌላ በኩል አንዳንድ የአማራ ልሂቃን በፕሪቶሪያው ስምምነት አማራው እንደ አንድ የግጭቱ አካል ተቆጥሮ ራሱን ችሎ መደራደር እያለበት እንዳይደራደር ስለተደረገ የድርድሩ ውጤት የሆነውን የሰላም ስምምነት አንቀበለውም የሚል አቋም እንደሚያራምዱ ታውቋል። ውድ ጃን ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።